ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ ባላችሁበት። ዛሬ ደግሞ የሻይርዬ ከሩዝ ጋር እንዴት እንደሚሰራ እሱን ይዤ ነው የመጣሁት። እዚህ ጋር እንደምታዩት ሻይርዬውን አዘጋጅቻለሁ። ሻይርዬ ይሉታል በብዛት አረቦች ሩዝ ጋር የሚሰሩት እንትን ነው፣ የፓስታ አይነት ነው። ያው እንደምታዩት እዚህ ጋር ለትናንሽ ማለት ነው ትናንሽ ፓስታ እና እዚህ ጋር ደግሞ የታጠበ አንድ ኩባያ ሩዝ አለኝ። ታፍላርጌዋለሁኝ። ትንሽ ዘይት ያስፈልገኛል። ትንሽ ዘይት። አሁን ይሄንን መጥበስ እንጀምራለን ማለት ነው። እንጠብሰው እጃችንን ማንሳት የለብንም ማለት ነው። ያለ ማቋረጥ መጥበስ አለብን። ምክንያቱም ቶሎ የማረር ሁኔታ ስላለው እና በጣም መጠንቀቅ አለብን ማለት ነው። ከመጀመሪያችን በፊት ግን ሁሉንም ነገር ማዘጋጀት አለብን። ለሩዝ የሚሆን ውሃ እና ደግሞ ሩዙን አጥበን ሁሉንም ነገር አዘጋጅተን ነው ማለት ነው ይሄን መጥበስ የምንጀምረው። እንግዲህ አሁን እንትን ማለት እየጀመረ ነው። እየተጠበሰ ነው ማለት ነው። ትንሽ ደቂቃ ነው የምንጠብሰው፣ ለአንድ ለሁለት ደቂቃ ያህል እና የሆነ ጎልደን ብራውን ከለር እስከሚያመጣ ማለት ነው። ቀረው እንደምታዩት ያለ ማቋረጥ ነው እያማሰልኩት ያለሁት፣ ምክንያቱም ስለሚያር ብዙ ጊዜ እንደዚህ ይሄን ስሰራ ማለት ነው ለደቂቃ እረሳውና ዞር ስል ስመለስ ተቃጥሎ አገኘዋለሁ። ብዙ ጊዜ አጋጠመኝም ማለት ነው። እና እንደዚህ አድርገን ትንሽ ይቀራ ማለት ነው። እንደምታዩት ጎልደን ብራውን ሆኗል ማለት ነው። አሁን ሩዙን እጨምራለሁ። ከሩዙ ጋር ቀላቅላለሁ ማለት ነው። ያስባል እንደሚመስል አሁን ውሃ ጨምርበታለሁ። ውሃውን ማዘጋጀታለሁ። አንድ ኩባያ ሩዝ ስለተጠቀምኩ 2 ኩባያ ከግማሽ ነው ማለት ነው የማደርገው። ያው ሩዝ ብቻ ስሰራ አንድ ኩባያ ሩዝ ከተጠቀምኩ 2 ኩባያ ውሃ ነው የማደርገው። አሁን ግን እዚህ ሻይርዬውን አንድ ላይ ስለምሰራ ለሻይርዬው ያህል የሚበቃ ውሃ አድርጌ ነው ማለት ነው የምጨምረው። እንደምታዩት 2 ከግማሽ ጨመርኩ ማለት ነው። እሺ ያው ውሃው የፈላ ውሃ ስለሆነ ቶሎ ፈላ ማለት ነው። አሁን እንትኑን እሳቱን በዝቅተኛ እሳት ላይ እናደርገዋለን እና ደግሞ እንከድነዋለን ማለት ነው። እንደምታዩት ከ10 ደቂቃ በኋላ መጣና ትንሽ ነካ ነካ አድርገዋለሁ ማለት ነው። እንግዲህ አብራችሁኝ ሁኑ። በደንብ ውሃውን እስከሚጨርስ ድረስ ጠብቃለሁ። በነገራችን ላይ ጨው አላደረኩም፣ ምክንያቱም የሚጠቀም ሰው ስለሌለ። እናንተ ግን ጨው ማድረጋችሁ እንዳትረሱ እና ደግሞ ሲደርስ እንግዲህ እናያለን አብረን ማለት ነው። እሺ እንግዲህ 5 ደቂቃ ሆኗል። እስቲ አሁን ደግሞ ውሃውን እየጨረሰ ነው ማለት ነው። በደንብ አድርጎ እስከሚጨርስ እንጠብቀዋለን ማለት ነው። አንድ 10 ደቂቃ እንጠብቃለን ማለት ነው እስከሚጨርስ ውሃውን በደንብ። እሺ እንግዲህ እንደምታዩት ይኸውላችሁ ውሃውን ጨርሶ በደንብ ፍርፍር ያለ ሩዝ ወጥቶታል ማለት ነው። እንግዲህ ያው ሩዝ ከሻይርዬ ጋር ይሄን ይመስላል ማለት ነው። ሁላችሁም በቤታችሁ ሞክሩት፣ ትወዱታላችሁ። ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።